እንዴት አመሻችሁ? ለመጀመሪያ ጊዜ ግጥም ያቀረብሁት የሶስተኛ ክፍል ተማሪ ያለሁ በጂኦግራፊ ትምህርት ክፍለ ጊዜ ነው። የጂኦግራፊ ትምህርት መምህራችን እትዬ ዱርፍሬ ሙሉ ክፍለ ጊዜ አስተምራን አታውቅም። ለደቂቃ ያክል ስለ ተራራ፣ ስለ ሸለቆ ስታወራን ከቆየች በኋላ ተራራውን የወጣች ሸለቆውን የወረደች ይመስል ትዝለፈለፋለች። ተማሪዎች፣ ለዛሬ ያዘጋጀሁት ይህን ይመስላል። በተረፈው ጊዜ ደስ ያላችሁን ጨዋታ ተጫወቱ ትለንና ከቦርሷ ይዛው የመጣችሁን በቦርሷ ውስጥ ይዛው የመጣችሁን እንዝርትና ደመና የሚያክል ፈትል አውጥታ ትላለች። በጊዜው በጣም የምንወደው ጨዋታ የሙሽራ ጨዋታ ነበር። ከሴት ተማሪዎች መካከል በጣም ቆንጆዋ ተመርጣ ሙሽሪት ትሆናለች። ከወንድ ተማሪዎች መካከል መልከ መልካሙ ዘለግ ያለው ተመርጦ ሙሽራ ይሆናል። ሌሎች እንደየ ሁኔታው ሚዜም፣ ሰርገኛም፣ ቄስም እየሆኑ ይሰራሉ። እኔ ያው ብዙዎቻችሁ ልትገምቱት እንደምትችሉት ሙሽራው ሆኜ ተመርጬ አላውቅም። እንዲያው ለሞራሉ ያክል ሚዜ እናድርገው እንኳን ብለው አያውቁም። ይሄ ነገር ሲደጋገም ሆድ ባሰኝ፣ ብሶቱ ሳልፈልገው ወደ ግጥም ተቀየረ እና አንድ ቀን በተማሪዎችና በመምህሯ መካከል ሆኜ የሚከተለውን ግጥም አቀረቡ። እንጦጦ ላይ ሆኖ ይታያል ተከዜ፣ ሙሽራ እንኳን ባልሆን አንሳለሁ ለሚዜ። የእኔ ስህተት ነው ወይ ይህን ፊት መያዜ? መምህሯ በጣም ተደንቃ እንዝርቷን ወዲያ ጥላ ስታበቃ ጭብ አደረገችልኝ። የመምህሯን ጭብጨባ ተከትለው ተማሪዎች ለአራት ፓርላማ የሚበቃ ጭብጨባ ጨበጨቡ። ጭብጨባዋን ተቀብዬ ብዬ ወደ ወንበሬ ራመድ ስል እትዬ ዱርፍሬ ቆይ እንጦጦ ላይ ሆኖ ይታያል ተከዜ ስትል ሰማሁ ልበል? አዎ። አይ ዝም ብዬ እኮ ነው የምለፋ፣ ተንበርከክ። ኩርኩሟ እስካሁን ደስ ግብግቢቴ ላይ ምልክት ሆኗል። እስካ በእውቀቱ ስዩም እባላለሁ። ለማታውቁኝ የአጭር ልቦለድና የአጭር ግጥም ጸሐፊ ነኝ። በሌላ አነጋገር ድርሰትን በአምሳሌ እፈጥራለሁ ማለት ነው። ስለ አጭርነት ሲነሳ አንድ ነገር ልንገራችሁ። በዚህ ምድር ላይ ሁለት አይነት አጭርነት አለ። የመጀመሪያው በፈጣሪና ወይ በፈጣሪ ወይ በተፈጥሮ ምክንያት የሚመጣ አጭርነት ነው። እዚህ ላይ ቀዳማዊ ኃይለ ሥላሴንና ቴዲ አፍሮን ማንሳት ይቻላል። አምላኬ ሱፍ በልክ የሚል ኮት ዘፈን አለሁት። በተፈጥሮ ወይም በፈጣሪ አጭር የሆኑ ሰዎች የሆነ ማካካሻ ተዘጋጅቶላቸዋል። ቀዳማዊ ኃይለ ሥላሴ አጭርዬ ቢሆኑም ለረጅም ጊዜ ኢትዮጵያን አስተዳድረዋል። ቴዲ አፍሮ ደግሞ ረጅም ሴት በማግባት ተክሷል። ሁለተኛው አጭርነት በልጅነት የተመጣጠነ ምግብ ባለማግኘት ምክንያት የሚመጣ አጭርነት ነው። እዚህ ላይ እኔን በምሳሌነት ማንሳት ይቻላል። የሚገርማችሁ ነገር የእኔ ታናናሽ ወንድሞች ሰማይ ጠቀስ ረጃጅሞች ናቸው። አባቴ ደሞዝ ጭማሪ ከተደረገለት በኋላ የተወለዱ ስለሆኑ ነው። የእኔ ቢጤ አጭር ከሆናችሁ ብቸኛ መጽናኛችሁ ከእናንተ የባሰ አጭር ፈልጋችሁ ጓደኛ ማድረግ ነው። አሁን እኔ አንድ አጭር ጓደኛ አለኝ። ወይኔ ቁመቱ እኔ ከእሱ አንጻር ሲታይ
የባንዲራ ምሰሶ ነኝ የምር ማለት ይሄ የማዘን ዳኞች የሚይዙት ባንዲራ የሚያውለበልበት ይሄ ጓደኛዬ በቁመቱ ምክንያት ለረጅም ዘመን ለግማሽ ክፍለ ዘመን ያክል በድንግልና ተወስኖ እንዲኖር ተፈርዶበታል። አሁን በቅርቡ እንዴት እንደጀነጀናት አላውቅም እንዴት እንዳሳመናት አላውቅም በስለት ይሁን በስለት የሆነች ቆንጆ ዘለግ ያለች ልጅ በእጁ ገብታለች እና እንዴት ነው ፎንቃ እንዴት ነው ስለው ተመስገን ነው አንጋጥጬ ጸልዬ ያገኘዋት ልጅ አንጋጥጬ በመሳም ላይ ይገኛለሁ ስላጭርነት ልተውና ስለ ልጅነቴና ስለ ትምህርት ቤቴ ላውራችሁ በልጅነቴ ሌላው ማረሰው መምህር የርሻ መምህራችን ነው የርሻ መምህራችን ከክፍለ ጊዜው በፊት ሐሳቡ ሲያልቅበት ልጆች ስታድጉ ምን ለመሆን ትፈልጋላችሁ በሚል ጥያቄ ያዘገን ነበር የብዙዎቻችን ምላሽ ተመሳሳይ ተማሪ ባሳዝነው ሰጠኝ አብየት ስታድግ ምን ለመሆን ትፈልጋለህ ዶክተር ተማሪ ዘላለም ለታ ስታድግ ምን ለመሆን ትፈልጋለህ እኔ እንኳን ሳድግ መሆን የምፈልገው ዶክተር ነው ክብሮን በርሄ ዶክተር ከዛ ወደ ሴቶች ይዞርና ሴቶችስ ወደ ሴቶች እንምጣ እንኮዬ ለመሆኑ ስታድጊ ምን ለመሆን ትፈልጋለሽ በነገራችን ላይ እንኮዬ የመጀመሪያው በህይወቴ የመጀመሪያው ክራሽ ወይም ፎንቃ አይናት ማለት ይቻላልና ምን ለመሆን ነው ትፈልጊ ስትባል ዶክተር ትላለች በመጨረሻ መምሩ ወደኔ ዞሮ ተማሪ በውቀቱ እንዴው ምን አለባት የምታድክ ሆነ ስታድግ ምን ለመሆን ትፈልጋለህ? በሽተኛ ለመሆን ፈልጋለህ? የሚገርማችሁ ነገር ከሁላችንም ለየት ያለ ምላሽ የነበረው ዱባለ የሚባል ተማሪ ነበር። ተማሪ ዱባለ አቤት ስታድግ ምን ለመሆን ትፈልጋለህ? ወታደር መሆን ፈልጋለሁ። ተማሪዎች እባካችሁ ኮምበራችሁ ተነስተታችሁ ለዱባለ ለ20 ደቂቃ ያክል አጨብጨቡለት ይባላል እና አጨብጨባለን። እሚገርማችሁ አሁን አድገን ጎልምሰን በቅርቡ እዚ አዲስ አበባ ውስጥ ቦሌ አካባቢ ዱባለ ከዩጎ ቸርች አገልግሎት ሲወጣ አገኘሁት። ከዛ ቡና እየጠጣን ትዝ ይልሃል ሳድግ ወታደር ሆናለሁ ምትለው ትዝ ይልሃል ስለው አልተሳሳትኩም አሁንም የኢየሱስ ወታደር ነኝ። አንዳንዴ በልጅነታችን የምናደርገው ነገር አድገን ከሆነው ብዙ አይራራቅም። አንድ አሁን የማውቀው ልጅ ነበረ በህይወቱ ከደስታ ከረሜላ በላይ በጣም የሚያስደስተው የሀብታም ቤት በር ግቢ ላይ የተንጠለጠለ መጥሪያ ተጭኖ መሮጥ ነው። እና ዘበኛው መጥቶ ማን ነው መጥሪያውን የተጫነው ማን ነው የሚጫወትበት ሲል እኛ ሁላችንም እዚህ አካባቢ የምንጫወት ልጆች ልክ እንደ ማፊያ የተማማልን ይመስል ጸጥ እንላለን። ከመካከላችን ግን አንዱ በጣም ትንሽዬ ልጅ ከሁላችን የሚያንስ ልጅ እሱ ነው ብሎ ይጠቁማል። አሁን ያ መጥሪያ ተጭኖ የሚሮጠው ልጅ አድጎ ጎልምሶ የፕራንክ ቪዲዮ እየሰራ ፍራንክ ይሰራል። ያ ደግሞ እሱ ነው ያለም ይጠቁመው ልጅ አድጎ ጎልምሶ በብሔራዊ መረጃና ደህንነት ተቋም ውስጥ ተቀጥሮ መስራት ላይ ይገኛል። ስለ ልጅነቴ ሌላው የማረሰው ነገር የሰውነት ማጎልመሻ የሚባል ትምህርት አይመቸኝም ነበር። ለነገሩ ለሰውነት ማጎልመሻ የምትገባው የሆነ የሚጎለምስ ሰውነት ሲኖር ነው። እኔ በጊዜው ብታዩኝ በማለቅ ላይ ያለ ያናጢ እርሳስ ነበር መመስለው። እርሳስን ደግሞ ቀርጸህ ምሶሶ ልታረጋው አትችልም። ጓደኞቼ በጊዜው የነበሩት ጓደኞቼ በአክሮባት በሩጫ በዝላይ ሲወዳደሩ እኔ ጉቶ ላይ ተቀምጬ በዳኝነትና በተመልካችነት እንድሳተፍ ተፈርዶብኛል።
ገርማቸዋል አንድ ቀን እኛ ሰፈር ባለ መስክ ላይ ጓደኞቼ አክሮባት እየሰሩ ይጫወታሉ። የሜዳው ጠርዝ ላይ አንድ አገልግሎት ዘመኑን የጨረሰ የአውቶቡስ ጎማ ተጋድሟል። ከልጆች መካከል አንዱ እየተነረደረ ይመጣና ጎማው ላይ ነጥሮ አየር ላይ ተስፈንጥሮ መስኩ ላይ እንደ ዘንግ ቀጥ ብሎ ይቆማል። በግራና በቀኝ የተኮለኮለው ተመልካች ጭብጨባውን ያወርድለታል። እኔ ይህን ትዕይንት ከሰፈሩ ሴቶች ጋር ተቀላቅዬ እየተመለከትኩ ሞቅ ያለ ጭብጨባ ሳዋጣ እንኮዬ የምትባል የሰፈራችን ቆንጆ አንተ አትሞክርም እንዴ አለችኝ። እኔ ለምን አልሞክርም የኔ ቀንበጥ? ከወዲያ ማዶ እየተንደረደርኩ መጣሁ። የተንደረደርኩበትን ርቀት አሁን ሳስበው ዝም ብዬ የአገር አቋራጭ ሩጫ በሞክር ያዋጣኝ ነበር። ሮጥ እያልኩ መጣሁና ጎማው ላይ ለመድረስ አንድ ሁለት እርምጃ ሲቀረኝ በውሳኔ ተጸጸትሁ። ቂም ይዞ ጸሎት፣ ሳል ይዞ ስርቆት እንደማይመከር ሁሉ ጸጸት ይዞ አክሮባት አይመከርም። ብቻ ጭራሮ የመሰሉ እግሮቼ የጎማውን ጉንጭ ስተው አፍ ውስጥ ገቡ። ጓደኞቼ ጎማው ላይ ይነጥሩ ነበር። የእኔ ጊዜ ሲሆን ጎማው እኔ ላይ ነጠረ። የድንበር የለሽ ሐኪሞች ማህበር አባላት በቃሬዛ ይዘውኝ ሲወጡ ከላይም ከታችም መተንፈስ አቁሜ ነበር። በህይወት መኖሬን ያወቅኩት የተመልካቹን ውካታ እንደናንተ ስሰማ ነው። ከዛ ውካታ መካከል ደግሞ ዘለግ ብሎ የሚሰማው የእንኮዬ ሳቅ ነበር። ወደ ንባቡ በእኔ የልጅነት ዘመን በየትኛውም ቦታ እንደ አምባገነን መሪ የሚፈራ ጉልቤ ይኖራል። እኛ ሰፈር ቦራ የሚባል ጉልቤ ነበር። አባቱ ሻለቃ ናቸው። ትልቁ ሆቢው በሰበብም ያለ ሰበብም ታናናሾችን መደባደብ ነው። አንድ ቀን ሻይ ቤት በረንዳ ላይ ፍቅረኛውን አቅፎ ተቀምጧል። እኔ አጠገቡ ቁጭ ብዬ ሻይ በዳቦ እየነከርኩ እበላለሁ። እንደተያየን ተሽቀዳድሜ ጤና ይስጥልኝ አልሁት። ጤና የጎደለኝ ይመስላለሁ አለና አይነ ስቤ ስር በቡጢ አጠለቀልኝ። የተመታው አይኔ እንደ ድሮው ይሰራል ወይስ አምፖሉ ረግፏል ብዬ ለማረጋገጥ ያልተመታው አይኔን ጨፈኑ። ይህኔ ቦራ ጭራሽ ፍቅረኛዬን ትጠቅሳታለህ አለና እንደገና አጠለቀልኝ። የሚገርመው ከአባቶቼ የሰውነት ብቃት አንጻር ሲነጻጸር የኔ የተመታ ፐርፎርማንስ የሆነ እሳት አመድ ወለድ የሚያሰኝ ነው። የሚገርማችሁ ነገር በቃ ስለ አባቴ ስለ አያቴ በኋላ ነግራችኋለሁ፣ ስለ ቅድመ አያቴ ንገራችሁ። ቅድመ አያቴ በአጼ ምኒልክ ዘመን በጉልበቱና በጦር አወራወሩ ወደር የሌለው አርበኛ ነበር። በአጼ ምኒልክ ዘመን እንደ ዛሬ መሬት ሲታደል በካሬ ሜትር በሊዝ በሙስና ምናምን አልነበረም። መሬት የሚፈልገው ሰው ወደ አደባባይ ይወጣና ንጉሱ በታዛቢነት በተገኙበት ጦር በአራቱም ማዕዘን ይወረውራል እና ጦሩ ያረፈበት ቦታ ተለክቶ በካርታ መልክ ይሰጠዋል። የሆነ ጊዜ ላይ የአያቴ ተራ ደረሰና አያቴ ጦሩን ይዞ ሲል አጼ ምኒልክ ተው ደጃዝማች ተው ከጎረቤት ሀገር ታጣላናለህ። ለጊዜው ማካካሻ እንዲሆንህ ለጎመን መዝሪያ ለገጣፎን ሰጥቻለሁ ብለው አሰናበቱት። የልጅነት ተሞክሮችን ድምር ሳየው ሳስበው አንድ ነገር ይነግረኛል። በአካል አቅመቢስ ነበርኩ። አቅመቢስ የሆነ ሰው ደግሞ በህይወት ለመቆየት የሆነ መሳሪያ ያስፈልገዋል። የእኔ መሳሪያ ቃላት ነበሩ። በቃላት ተገልግያለሁ፣ በቃላት ታግያለሁ፣ በቃላት እንጀራ አፍርቻለሁ፣ በቃላት ደግሞ እናንተን የመሰለ ወዳጆች አግኝቻለሁ።
በርግጥ አንዳንዴ ቃላት አደጋ ውስጥ ያስገቡኛል። ግን ከአደጋው መንጥቆ የሚያወጡኝ ራሳቸው ቃላት ናቸው። አንድ ገጠመኝ ልንገራችሁና ላፈግፍግ። የቀድሞ ጠቅላይ ሚኒስተር መለስ ዜናዊ በሞቱ ጊዜ ቀብር ስነ ስርዓታቸው ላይ ተገኝቼ ነበር። በጊዜው አቶ መለስ ቀብር ስነ ስርዓት ላይ መገኘትም አለ መገኘትም ከባድ ነበር። በቀብር ስነ ስርዓታቸው ላይ ከተገኘህ በአገዛዛቸው የተበደለው ህዝብ ጠምዶ ይዛል። የቀብር ስነ ስርዓታቸው ላይ ካልተገኘህ የመንግስታቸው ወራሾች ቀን ጠብቀው ያንጠለጥሉባል። ስለዚህ ምን ላርግ ብዬ አሰብኩና የቀብራቸው ቀን ስላሴ ገብቼ ጋዜጠኞችና ካሜራዎቻቸው የማይደርሱበት ባለስልጣኖች ግን በርከት ብሎ የሚመሰመሱበት ቦታ መርጬ ቆሙ። ወዲያውኑ የሆነ በትርፍ ጊዜው ጋዜጠኝነት የሚሰራ ባለስልጣን ካሜራውን እንደ ላውንቸር ደግኖ ከፊቴ ደቅ አለ። በመካከላችን በእውቀቱ ስዩም መስፍን የተባለ ጎጣሚና ቧን አለቅኔ በመካከላችን ይገኛል። በእውቀቱ አቶ መለስ በህይወት በነበሩበት ጊዜ ለሱና ለእናት ሀገሩ ያሉለትን ውለታ ለመመለስ በሙያው አንድ ነገር ይለናል አለና ማይኩን አስታቀፈኝ። ደነገጥኩ። ስትደነግጡ የምትሉትን አታውቁም። ያሽወየሽ ወየውን አና ያሽወየሽ ወየን አና ሰውየው የሰማውን ማመን አቃተው። ከመርዶ በላይ ይሄን ያስደነገጠው ሹቦዬ ስትሰማው ልበል ያሟል ወሽቦ ነበር። ይሄንን ቁምቦ ላይ መሰለ አንገትን ማነቅ ወሰውየው ቀብር ላይ የሰርግ ጭፈራ ተጨፍራለ እንዴ? ይቅርታ ሰርግና ሞት አንድ ነው ሲባል ሰምቼ ነው።